እንጠነቀቃለን እንጂ አንረበሽም አንረበሽም እንጠነቀቃለን እንጂ አንረበሽም በፍጹም ኮሮና ቫይረስ እንዳይዘን ከዛም እንዳይስፋፋ መጠንቀቅ አለብን ነገራችን ለእኛ ለማማ ለአባባ እጃችን እንታጠብ ኦ ዘውትር በሳሙና ሳሙና ሳሙና ፊታችንን አነካካ ቫይረሱ በዛ እንዳይገባ መጨባበጥ ይቅር በሩቅ ሰላምታ ሰላም ነው ፀሐይ ሙቁ ትኩስ ነገር ጠጡ ሻይ ሾርባና ቡና ስናስነጥስ ስናስል አፍ በክንድ ይሸፈን ዘበበዛበት ብዙም አንሂድ ይህ በሽታ እስኪያልፈን እስኪያልፈን እንጠነቀቃለን እንጂ አንረበሽም አንረበሽም እንጠነቀቃለን እንጂ አንረበሽም በፍጹም እንጠነቀቃለን እንጂ አንረበሽም አንረበሽም እንጠነቀቃለን እንጂ አንረበሽም ደረት ሳትኩሳት መተንፈስ ካቃተን ከቤት ሳንወጣ ራሳችንን አግልለን ደረቅ ሳትኩሳት መተንፈስ ካቃተን ከቤት ሳንወጣ ራሳችንን አግልለን 83 35 በነፃ እንደውላለን 83 35 በነፃ እንደውላለን ኦ 83 35 በነፃ እንደውላለን መረጃ አለን 83 35 በነፃ እንደውላለን ደረቅ ሳትኩሳት መተንፈስ ካቃተን ቤት ሳንወጣ ራሳችንን አግልለን ደረቅ ሳትኩሳት መተንፈስ ካቃተን ከቤት ሳንወጣ ራሳችንን አግልለን 83 35 በነፃ እንደውላለን መረጃ አለን 83 35 በነፃ እንደውላለን መረጃ አለን 83 35 በነፃ እንደውላለን መረጃ አለን 83 35 በነፃ እንደውላለን እንጠነቀቃለን እንጂ አንረበሽም አንረበሽም እንጠነቀቃለን እንጂ አንረበሽም በፍጹም ወው እንጠነቀቃለን እንጂ አንረበሽም አንረበሽም እንጠነቀቃለን እንጂ አንረበሽም በፍጹም